ብዙ ሴቶች ተደጋጋሚ የሆነ የሽንት ፊኛ ኢንፌክሽን እያጋጠማቸው ይመጣሉ። ተደጋጋሚ የሚባለው በዓመት 3 ጊዜ እና ከዛ በላይ ሲመጣ ነው። በሴቶች ላይ የመከሰት እድሉ ደግሞ ከወንዶች በ30 እጥፍ ይበልጣል። ታዲያ ለመከላከል የሚረዱ ነጥቦች ምንድን ናቸው? የመጀመሪያው መከላከያ ሽንት ቤት ተጠቅመሽ በምታጸጅበት ሰዓት ላይ የሚጸዳው ከፊት ወደ ኋላ መሆን አለበት። ከኋላ ያለው ቆሻሻ ወደፊት እንዳናመጣ ማለት ነው። ይህንን ደግሞ ለልጆቻችንም ማስተማር አለብን። ሁለተኛ መከላከያ ከግሉኝነት በፊትና በኋላ የመራቢያ አካልን በአግባቡ መታጠብ ያስፈልጋል። በተጨማሪም ደግሞ ከግንኙነት በኋላ ሽንት መሽናት አስፈላጊ ነው። ሶስተኛ ሽንትን ለረጅም ጊዜ አለመቋጠር፣ ወዲያው በመጣ ሰዓት ወዲያው መሽናት። አራተኛ በቂ ውሃ በመጠጣት ሽንታችን በቂ የሆነ የውሃ ይዘት እንዲኖረው እና ባክቴሪያዎችም ደግሞ ቶሎ ቶሎ እንዲወገዱ በማድረግ ይረዳል። አምስተኛ በቫይታሚን ሲ የበለጸጉ ምግቦችን መመገብ፣ ብርቱካን፣ ሎሚ፣ ብሮኮሊ፣ ቃሪያ የመሳሰሉትን በምግባችን ውስጥ ማዘውተር ያስፈልጋል። ዶክተር ዝማሬ ነኝ። መልካም ቀን።